باقر اقف درجة يمازن برج اف كانسر كتبات اسرا تامت لمولا چو لجاگر دوچ يتسطنو كتباتو يكاتيت هايا مست اسكايزت اين لامس قناتنو ميستو عد سابا ميگنيو تمرت بيتو چلايم كتباتو يتسط اي گنيال بنزيا كابش لأي كنيتا درگچو بالدرباچن فتيا عبدالله دقمو احن بكت تامس مراچ لأي تگنيال لچ فتيا ولوش مني مسلا لميلو لتمال كاوشاشن نادرسستي አመሰግናለሁ በርናባስ እንደምንዋል ከተመልካቾቻችን እንደምን ዋላችሁ በርናባስ አንተም እንዳነሳው የማህፀን በርጫፍ ካንሰር ክትባት በሀገር አቀፍ ደረጃ ከየካቲት 25 እስከ 29 ክትባቱ እየተሰጠ ነው የሚገኘው ዛሬ ሮብ ላይ ነው የምንገኘው ሁለት ቀናት ይቀራል ላለፉት 3 ቀናት በርካታ ወጣት ልጃገረዶች እየተከተቡ ነው የሚገኘው 14 አመት የሆናቸው ወጣት ልጃገረዶች ማለት ነው እንደ አዲስ አበባ እኛም ተዘዋውረን የተለያየ ትምህርት ቤቶች ላይ ቀኝት አድርገናል አባድር የመጀመሪያ ደረጃ ትምህርት ቤትና ተስፋ የመጀመሪያ ደረጃ ትምህርት ቤት ላይ ተዘዋውረን ወጣት ልጃገረዶች ክትባቱን ሲወስዱ ተመልክተናል እንደ አዲስ አበባ 31000 በላይ ልጃገረዶችን ለመከተብ እቅድ ተይዞ እስካሁን ባሉት ሁለት ቀናት ዛሬን ጨምሮ 31000 ወጣት ልጃገረዶች 17000 የሚሆኑት መከተባቸውን ነው ያገኘነው መረጃ የሚያመለክተው እንግዲህ የ ማህፀን በርጫፍ ካንሰር ከጡት ካንሰር ሲቀጥል እንደ ሀገራችን ገዳይ በሽታ መሆኑ እየተነገረ ነውና ወጣት ልጃገረዶች በዚህ የካንሰር በሽታ እንዳይያዙ በሀገር አቀፍ ደረጃ ክትባቱ እየተሰጠ ነው የሚገኘው እኛም በተዘዋወርንባቸው ትምህርት ቤቶች ላይ ልጃገረዶች እንዲሁ ሲከተቡ ተመልክተናል ከዚህ ጋር ተያይዞ ግን በርካታ ተግዳሮቶች እንዳሉ የጤና ባለሙያዎች እየጠቀሱ ነው የሚገኘው ግንዛቤው ገና መሆኑን ወላጆች ልጆቻቸው እንዲከተቡም ያለ ማበረታታት ነገር ይስተዋላል የሚል ሐሳብ እየተነሳልን ነበር የማህፀን በርጫፍ ካንሰር አስከፊነቱ ምን ደረጃ ላይ ነው የሚገኘው እነዚህንስ ልጆች ምን ያህል ተጋላጭ መሆን እድል አላቸው የሚለውን ሐሳብ ሊነግሩን የማታወርቅ ነጋሽ በልደታ ክፍለ ከተማ ወረዳ 4 ጤና ጣቢያ ምክትል ዳይሬክተር ናቸው ሊያነሱልን እዚህ አጠገብ ይገኛሉ እጅግ አድርጌ አመሰግናለሁ እነዚህ ወጣት ልጃገረዶች ተጋላጭነታቸው ምን ድረስ ነው የበሽታው አስከፊ ነትስ ምን ድረስ ነው የሚለውን ያሶልን እሺ የማህፀን ጫፍ ካንሰር ከጡት ካንሰር ቀጥሎ ባለም አቀፍ ደረጃ ገዳይ በሽታ ነው ለየት የሚያደርገው የማህፀን ጫፍ ካንሰር በክትባት ልንከላከለው የምንችለው የበሽታ አይነት ሲሆን ሂዩማን ፓፒሎማ ቫይረስ በሚባል የቫይረስ አይነት የሚከሰት ክትባቱን ከወሰድን ግን በቀላሉ ልንከላከለው የምንችለው የቫይረስ አይነት መሆኑን ተገንዝቦ ማህበረሰቡ ሴት ልጃገረድ ተማሪዎችን ፍቃድ በመስጠት ወላጆች ማስከተብ እንዳለባቸውና በተጨማሪም የማህፀን ጫፍ ካንሰር ምርመራ ለሁሉም ሴቶች እድሜያቸው ከ30 አመት በላይ ላሉት ምርመራ ስለሚያስፈልግ እንዲመረመሩ መሩ በማለት ነው መልእክቴን ማስተላለፍ የምፈልገው ከዛ ውጪ ወላጆች ግንዛቤያቸውን በማሳደግ ልጆቻቸውን እንዲከተቡ በማበረታታት ክትባቱን በመውሰድ በሽታውን መከላከል የሚቻል መሆኑን አውቀው ተባባሪ እንዲሆኑልን መልእክቴን ማስተላለፍ እፈልጋለሁ አመሰግናለሁ እጅግ አድርጌ አመሰግናለሁ እኔም ተመልካቾቻችን ይህ ክትባት ከየካቲት 25 እስከ 29 ቀጣይ ነገም ከነገ ወዲያም የሚቀጥል ነው የሚሆነው በሀገር አቀፍ ደረጃ ወላጆች ልጆቻቸው እንዲከተቡ እንዲያበረታቱም ጭምር እኛ መልእክታችንን እናስተላልፋለን በርናባስ ያለኝ መረጃ ይህን ይመስላል ለጊዜው